በአብዛኞቻችሁ ጥያቄ መሰረት የፔፓል አካውንት በኢትዮጵያ እንዴት አድርገን በቀላሉ መክፈት እንደምንችልና ከክሬዲት ካርድ ጋር ወይንም ከዴቢት ካርድ ጋር በቀላሉ ሊንክ እንዴት ማድረግ እንደምንችል በዛሬ ቪዲዮ የማሳያችሁ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ይህንን ቪዲዮ ላይክ በማድረግ ብዙ ሰዎች ጋር ማድረስ እንችላለን ማለት ነው። ወደ ቪዲዮ የቻናል ቤተሰቦች ኢትዮጵያ ውስጥ ሆነን እንግዲህ ማንኛውም ሰው የፔፓል አካውንት በቀላሉ መክፈት ይችላል። ግን ከተከፈተ በኋላ ክሬዲት ካርድ ወይንም ዴቢት ካርድ የሚባለው ነገር በጣም አዛ እንደሚያደርግ ሁላችንም እናውቃለን። ስለዚህ የክሬዲት ወይንም የዴቢት ካርድ ወይንም የባንክ ምናምን የሚባል ነገር እሱን በጣም በቀላሉ እንዴት ማግኘት እንደምትችሉ ያለምንም ክፍያ ማግኘት እንደምትችሉ እሱን ቪዲዮ መጨረሻ ላይ አሳያችኋለሁ። ስለዚህ አሁን ፔፓል አካውንት እንዴት በቀላሉ መክፈት እንደምንችል አሳያችኋለሁ። በቅድሚያ የምትሄዱት አዲስ ታብ ክሮም ብራውዘር ላይ ተከፍታላችሁ፣ ማንኛውም ብራውዘር ሊሆን ይችላል ትገባላችሁ ማለት ነው። ብራውዘር ላይ ከገባችሁ በኋላ paypal.com ብላችሁ ትጽፋላችሁ ማለት ነው። paypal.com ብላችሁ ከጻፋችሁ በኋላ ሰርች ታደርጋላችሁ ማለት ነው። paypal.com ብላችሁ አረብ ኤሚሬትስ፣ ዩናይትድ ስቴትስ፣ ሌሴቶ ምናምን የሚባለው ነገር እሱ አሁን ላይ አያስፈልገንም። ምክንያቱም እንደዚያ ብለን ከከፈትን አካውንቱ የሚከፈተው በቢዝነስ አካውንት ነው የሚከፈተው። በቢዝነስ አካውንት ደግሞ ከከፈትነው ሊሚትድ ይሆናል ወይንም ደግሞ የምንቀበላችሁ ገንዘቦች አስ ጉድስ ኤንድ ሰርቪስ ይሆናሉ ማለት ነው። paypal.com ብላችሁ ከገባችሁ በኋላ የሚያመጣችሁ እዚህ ቦታ ላይ ይሆናል ማለት ነው። ስለዚህ ፔፓል አካውንት የምንከፍተው በፐርሰናል ነው የምንከፍተው። ስለዚህ በመጀመሪያ የምታደርጉት እዚህ ጋር ያሉትን ባሮች እነዚህን አንድ ጊዜ ተነኩታላችሁ። ከዛ በኋላ ፐርሰናል የሚለውን ይሄንን አንድ ጊዜ እንጫናለን። ከዛ በኋላ ፔፓል ፎር ዩ የሚል አለ። ይሄንን ደግመን አንድ ጊዜ እንጫናለን ማለት ነው። አስ ፐርሰናል ነው ማለት ነው የምንከፍተው። ስለዚህ እንደዚህ ካደረጋችሁ በኋላ ሳይን አፕ የሚለውን ይሄንን አንድ ጊዜ እንጫናለን ማለት ነው። ከዚህ በኋላ እንደምትመለከቱት እንግዲህ ሀገራችን ያለበትን ሀገር ራሱ ያውቀዋል። ስለዚህ ኢትዮጵያ ብሏል። ሌላ ቦታ ወይም ሌላ ሀገር ያላችሁ ካላችሁ ይችን ነክታችሁ የፈለጋችሁትን ሀገር መምረጥ ትችላላችሁ። ስለዚህ ኢትዮጵያ ስለሆነን ያለነው እኛ ጌት ስታርትድ የሚለውን ይሄንን አንድ ጊዜ እንጫናለን። ከዚህ በኋላ እዚህ ጋር እንደምትጠይቀን ሞባይል ነምበር እንደምትመለከቱት ይጠይቀናል ማለት ነው። ስለዚህ ስልክ ቁጥራችሁን እዚህ ጋር ታስገባላችሁ ማለት ነው። ስልክ ቁጥራችሁን ካስገባችሁ በኋላ ኔክስት ትሉታላችሁ ማለት ነው። ከዚህ በኋላ ኮንፊርም ዩር ፎን ይላችኋል። ኮድ ወደ ስልክ ቁጥራችሁ ይላካል ማለት ነው። ያንን ኮድ ትመለከቱታላችሁ። ከዚህ በኋላ ኮዱን እዚህ ጋር እናስገባለን ማለት ነው። ከዚህ በኋላ ቀጣይ የሚያመጣችሁ ደግሞ ፕሮፋይላችሁን ሴትአፕ እንድታደርጉ ነው። በመጀመሪያ ኢሜል አድረስ፣ ከዚህ በኋላ ፈርስት ኔም፣ ከዚህ በኋላ ላስት ኔም፣ ከዚህ በኋላ ፓስወርድ ይላችኋል። ስለዚህ ኢሜል አድረሳችሁን እዚህ ጋር ታስገባላችሁ። ከዚህ በፊት የፔፓል አካውንት ያልከፈታችሁበትን ኢሜል ማለት ነው ወይንም ገንዘብ የምትቀበሉበትን ኢሜል እዚህ ጋር ታስገባላችሁ ማለት ነው። ከዚህ በኋላ ፈርስት ኔም ይለናል። ፈርስት ኔም ስማችሁን ታስገባላችሁ። ከዚህ በኋላ ላስት ኔም ሙሉ ስማችሁን ታስገባላችሁ፣ የአባታችሁን ስም። ክሬት ፓስወርድ ይላችኋል። ፓስወርዳችሁን ሴኩር የሆነ ፓስወርድ ከ8 ዲጂት በላይ አድርጋችሁ እዚህ ጋር ታስገቡና ኔክስት ትሉታላችሁ ማለት። ከዚህ በኋላ ቀጣይ የሚጠይቃችሁ አድ ዩር አድረስ ነው የሚላችሁ። ስለዚህ ይህንን አድረሳችሁን እዚህ ጋር በመጀመሪያ ዴት ኦፍ በርዝ ነው የተወለዳችሁበትን መጀመሪያ ላይ ዴት፣ ከዚህ በኋላ መንዝ፣ ከዛ ይር ታስገባላችሁ ማለት ነው። ከዚህ በኋላ አድረስ ላይ ነው የሚለው ላይ ያላችሁበትን አድረሳውን ያላችሁበትን ከተማችሁን ታስገባላችሁ። አድረስ ላይ እንቱን ስኪፕ ማድረግ ትችላላችሁ። ከዚህ በኋላ ሲቲ ታውን እና ቪሌጅ ይሄንን ታስገባላችሁ። ከዛ በኋላ ስቴት ፕሮቪንስ እና ሪጅን የሚላለ ስቴት ያላችሁበትን ስቴት አዲስ አበባ ከሆናችሁ አዲስ አበባ፣ አማራ ከሆናችሁ አማራ ይፈልጋችሁትን እዚህ ጋር ታስገባላችሁ። ይሄንን ከሞላችሁ በኋላ ፖስታል ኮድ የሚላለ ፖስታል ኮዳችሁ የኢትዮጵያ ሙሉ ያለበትን የያዘ ከታች ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ። ያንን መጠቀም ትችላላችሁ። ወይንም ደግሞ 000 ብላችሁ 4 ዜሮችን መሙላት ትችላላችሁ። ወይንም ደግሞ የየክልሉ የራሳችሁ ፖስታል ኮዶች ስላላችሁ ያንንም መጠቀም ትችላላችሁ ማለት ነው። ከዛ በኋላ እነዚህ ሁለት ቦክሶች አሉ። እነዚህን አንዳንድ ጊዜ ተጭናችሁ እንደዚህ የማርክ ምልክት እንዲያመጣ ታደርጉና አግሪ ኤንድ ክሬት አካውንት የሚለው ይሄንን አንድ ጊዜ ትጫኑታላችሁ ማለት ነው። ክሬት አካውንት የሚለውን ከተጫናችሁ በኋላ ወይንም ፎርሙን ከሞላችሁ በኋላ what do you want to try first መጀመሪያ ምን ማድረግ ትፈልጋላችሁ ይላችኋል። ስለዚህ ምን ማድረግ አንፈልግም እኛ ኖት ነው የሚላለ ከታች ይሄንን አንድ ጊዜ እንጫነውና ስኪፕ እናደርገዋለን ማለት ነው። ከዚህ በኋላ እንደምትመለከቱት እንግዲህ ሊንክ ኤ ካርድ ይላል ወይንም እንግዲህ ዴቢት ወይንም ክሬዲት ካርድ ሊንክ የምታደርጉበት ቦታ ላይ ያመጣችኋል ማለት ነው። ስለዚህ እንደምትመለከቱት ከታች አሁንም ኖት ነው የሚላለ ይሄንን አንድ ጊዜ እንጫነዋለን ማለት ነው። የቻናል ቤተሰቦች አካውንቱን በተሳካ ሁኔታ ከከፈታችሁ በኋላ የሚከፈትላችሁ እንደዚህ ነው። እንደምትመለከቱት በቀይ ያበራ እነዚህ ጋር ሰብሚት ኢንፎ ቱ አክሰስ ዩር ፈንድ ይላል ማለት ነው። ወይም አካውንታችን ላይ ሊሚት ያስቀምጡብናል ማለት ነው። ይህም እንግዲህ ከካርዳችን ጋር ወይንም ከክሬዲት ወይንም ከዴቢት ካርድ ጋር ሊንክ ካላደረግነው ምንም ይሄንን አካውንት መጠቀም አንችልም ማለት ነው። ስለዚህ ይሄንን አካውንት ለመጠቀም በመጀመሪያ እዚህ ጋር የሆነ
በቀይ ያለውን ነገር ማለት ነው ይሄንን አንድ ጊዜ እንነካዋለን። እናንተ ጋር ከመጣም ይሄንን ተነኩታላችሁ ማለት ነው። ከዛ በኋላ እንደምትመለከቱት we need some info from ይልና የሆነ ጽሁፍ ያስቀምጥላችኋል። ስለዚህ ከታች እንደምትመለከቱት ፎቶ አይዲ አፕሎድ አድርጉ ይለናል። ስለዚህ እኛው ምንም የምናደርገው ነገር የለም፣ አፕሎድ የምናደርገው ነገር የለም። ስለዚህ አሁን የምናደርገው ክሬዲት ካርድ ወይንም ዴቢት ካርድ መስራት ይሆናል ማለት ነው። ስለዚህ ቀጣይ የምንሄደው ወደ ፕሌይ ስቶር ትሄዳላችሁ። VPN ማጥፋታችሁን እንዳትረሱ ይሄንን ስትሰሩ ማለት ነው። VPNናችሁን ማጥፋት ይኖርባችኋል። ከዛ በኋላ ፕሌይ ስቶር ከገባችሁ በኋላ ሰርች ማድረጊያው ላይ ማለት ነው PYPL ብላችሁ ጽፋላችሁ ወይንም ፒፕል ይባላል። እንደዚህ አድርጋችሁ ከጻፋችሁ በኋላ መጀመሪያ ላይ ይመጣላችኋል። አንድ ጊዜ ተነኩታላችሁ። ከነካችሁት በኋላ ኢንስቶል ታደርጉታላችሁ ማለት ነው። ይሄን አፕሊኬሽኑን አውርዱት ማለት ነው። አፕሊኬሽናችን በተሳካ ሁኔታ ወርዶልናል። ስለዚህ ወደ አፕሊኬሽኑ እንገባለን። ፒፕል ይሰኛል። ትክክለኛና ሌጂት የሆነ ክሬዲት ካርድ አክሰስ ማድረግ ለማይችሉ ሰዎች የተዘጋጀ አፕሊኬሽን ነው። ስለዚህ ወደ አፕሊኬሽኑ ስትገቡ እንደዚህ ነው የሚከፈትላችሁ። ክሬት አካውንት ሎጊን ይላችኋል። ክሬት አካውንት ትሉታላችሁ ማለት ነው አዲስ ስለሆናችሁ። በመጀመሪያ ኮንቲኒው የሚላል ይሄንን አንድ ጊዜ ትጫኑታላችሁ ማለት ነው። ከዚያ በኋላ መጀመሪያ የሚጠይቃችሁ ነገር ታይፕ ዩኒክ ኔም ይላችኋል። ስለዚህ ኒክ ኔማችሁን እዚህ ጋር የፈለጋችሁትን የራሳችሁንም ስም ማስገባት ትችላላችሁ። የፈለጋችሁትን ነገር ታደርጉና ኮንቲኒው ትሉታላችሁ ማለት ነው። ከዛ በኋላ ፕሊስ ኢንተር ዩር ሞባይል ነምበር ይላችኋል። ስለዚህ ሀገራችሁን እዚህ ጋር ሰሌክት አድርጋላችሁ። ያለነው የት ነው? ያለነው ኢትዮጵያ ስለሆነ ኢትዮጵያ የሚለውን ከላይ ሰርች ማድረጊያው ላይ ሰርች ታደርጋላችሁ ማለት ነው። ከዛ በኋላ ፎን ነምበራችሁን እዚህ ጋር ታስገባላችሁ ማለት ነው። ነምበራችሁን ካስገባችሁ በኋላ ኔክስት የሚል አለ። ይሄንን አንድ ጊዜ እንጫናለን። ከዚያ በኋላ እንደምትመለከቱት ሰው መሆን አለመሆናችሁን ቬሪፋይ ማድረግ ስለሚፈልግ እዚህ ጋር ክሊክ ቱ ቬሪፋይ የምትላለች ይችን አንድ ጊዜ እንነካታለን። ቬሪፊኬሽን ሰክሰስ ይለናል ማለት ነው። ከዚያ በኋላ ካፕቻውን በተሳካ ሁኔታ ሶልቭ አድርገናል። ወደ ቀጣዩ ስቴፕ እናልፋለን ማለት ነው። እንደምትመለከቱት እዚህ ጋር ደግሞ ክሬት ፓስኮድ ይላችኋል። ይህ ለአፕሊኬሽኑ ፓስኮድ ነው የምትሰሩት ማለት ነው። ወይንም አፕሊኬሽኑ ላይ ስትገቡ ወይንም ሌላ ሰው ሲገባ እንዳያስቸግራችሁ ሎጊን ብሎ እንዳይገባባችሁ አካውንታችሁ እንዳይሰረቅ ለአፕሊኬሽኑ ነው ፓስወርድ የምታዘጋጁት። ስለዚህ እኔ ዝም ብዬ እንደዚህ አስገባለታለሁ፣ እናንተም የራሳችሁን ታስገባላችሁ ማለት ነው። ከዚያ በኋላ እንደምትመለከቱት ተርምስ ኤንድ ኮንዲሽን ያመጣላችኋል። ይሄንን ቦክሱን አንድ ጊዜ ተነኩታላችሁ፣ ኔክስት ትሉታላችሁ ማለት ነው። ከዚያ በኋላ እንደምትመለከቱት ቻናል ቤተሰቦች ዌልካም ቱ ፒፕል ይላችኋል። ከዚያ በኋላ ቬሪፋይ አካውንታችሁን ማድረግ ይፈልጋል ማለት ነው። ስለዚህ አካውንታችሁን ቬሪፋይ ማድረግ የምትችሉት ደግሞ ፓስፖርት ያስፈልጋችኋል ማለት ነው። የዘመድ ቤተሰብ ወይንም የራሳችሁን ፓስፖርት ሄዳችሁ በማውጣት ቬሪፋይ ማድረግ ትችላላችሁ ማለት ነው። ስለዚህ ፓስፖርታችሁን ቬሪፋይ ካደረጋችሁት በኋላ ካርድ ይሰጣችኋል ማለት ነው። ጌት ኤኒ ካርድ ትሉታላችሁ። ከዚያ በኋላ ይህንን ከተጫናችሁት በኋላ ቬሪፋይ የሚለውን ይህንን አንድ ጊዜ ትጫኑታላችሁ ማለት ነው። ፓስፖርት ከሌላችሁ ደግሞ ይህንንም እንዴት ማድረግ እንደምትችሉ አሳያችኋለሁ። ስለዚህ እዚህ ጋር እንደምትመለከቱት አድረሳችሁን እዚያ ፔፓል ላይ ያስገባችሁትን አድረስ በሙሉ እዚህ ጋር ታስገባላችሁ። ከዚያ በኋላ የፓስፖርታችሁን ፎቶ ታስገባላችሁ ማለት ነው። ከዚያ በኋላ ዶክመንታችሁን ማለት ነው። ይህንን ካስገባችሁ በኋላ ቬሪፋይ አድርጋችሁ ክሬዲት ካርድ ቁጥር ይሰጣችኋል ማለት ነው። ከዚያ በኋላ ይሄንን እዚያ ፔፓል አካውንታችን ላይ በቀላሉ ማስገባት ትችላላችሁ ማለት ነው። ስለዚህ እዚህ ጋር አካውንት በተሳካ ሁኔታ ክሬት ካደረጋችሁ በኋላ ወደ ፔፓላችሁ ተመልሳችሁ ሊንክ ካርድ የሚል አለ። ይሄንን ሊንክ ማድረግ ትችላላችሁ። ፎቶአችሁን አፕሎድ ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ፓስፖርት ከሌላችሁ ደግሞ አካውንታችሁ ግዴታ በቢዝነስ ነው የሚሆነው። ስትከፍቱ አካውንታችሁ በቢዝነስ አካውንት ነው የሚሆነው። ከዚያ በኋላ የምትከፍቱት ደግሞ በዩናይትድ አረብ ኤሚሬትስ ወይንም ደግሞ በሌሴቶ ይሆናል ማለት ነው። እሱን ደግሞ የሚያሳይ ሙሉ ቪዲዮ አለ። ከላይ የምትመለከቷትን ባነር የሆነች የምትመጣ ነገር አለች፣ ፔፓል አካውንት አከፋፈት የሚል እሷን አንድ ጊዜ መንካት ትችላላችሁ። ወይንም ደግሞ ቴሌግራም ቻናሌ ላይ ለቅላችኋለሁኝ ሀገሬ ቴክስ ብላችሁ ብትገቡ ታገኙታላችሁ። ከታች ዲስክሪፕሽን ቦክስ ላይም ወደዚህ የሚያመጣ ሊንክ አለ ማለት ነው። እሱን በቀላሉ ነክታችሁ በመግባት የፔፓል አካውንት በዩናይትድ አረብ ኤሚሬትስ አከፋፈት የሚል አለ። በቀላሉ ከፍታችሁ መቀበል ትችላላችሁ ማለት ነው። ማንኛውንም ክፍያ በዚያ አካውንት መቀበል ትችላላችሁ። ግን ሊሚት የተደረገ ነው። አካውንታችሁ መቼ እንደሚዘጋ አታውቁትም። የሆነ ቀን ሊዘጋባችሁ ይችላል። ያንን መጠቀም ትችላላችሁ። ግን ብሩን ከስር እያወጣችሁ መጠቀም ትችላላችሁ። እንዲሁም በቢዝነስ ስትጠቀሙ ፊ አላችሁ፣ ፊ ይኖራችኋል ማለት ነው። በፐርሰናል ከሆነ ደግሞ ለየት የሚያደርገው ነገር ፊ የለውም። ክሪፕቶ ላይ ኢንቨስት ማድረግ ትችላላችሁ። እንዲሁም ለመሸጥ በጣም ቀላል ይሆንላችኋል ማለት ነው ከቢዝነስ አካውንቱ። ስለዚህ ቻናል ቤተሰቦች የፔፓል አካውንት የምትከፍቱት በዚህ አማራጭ ነው ማለት ነው። ፔፓል የተባለውን አፕሊኬሽን አውርዳችሁ ክሬዲት ካርድ እንዲሰጣችሁ አድርጋችሁ በፐርሰናል አካውንት ከፍታችሁ ከክሬዲት ካርዳችሁ ጋር ሊንክ ማድረግ ማለት ነው። በጣም ቀላል ስቴፖች ናቸው።
የማንኛውንም የቤተሰቦቻችሁን ፓስፖርት መጠቀም ትችላላችሁ። አንድ ጊዜ ሰልፊ እንዲነሱ ብቻ ማድረግ ነው የሚጠበቅባችሁ። እንዲሁም በፔፓላችሁ ላይ የነሱን ፕሮፋይል ታደርጋላችሁ ማለት ነው። በጣም ቀላል መንገድ ነው ተጠቀሙት። ስለዚህ ቻናል ቤተሰቦች የዛሬ ቪዲዮ ይሄንን ይመስል ነበር። በቀጣይ ሌላ ቪዲዮ አሳያችኋለሁ። እንዴት አድርገን ሊንክ እንደምናደርግም በቀጣይ ቪዲዮ አሳያችኋለሁ። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ይመቻችሁ።